ሰላም ሰላም ጠና ስጠልን ውድ የሰብለና በዛብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ በያላችሁበት ሰላምታ ድረስ ብያለው በዛ ብነኝ ሰላማችሁ ብዝት ይበል ዛሬም እንደተለመደው አጭር ቆንጆ ቪዲዮ ይዘንላችሁ መተናል የዛሬው እንግዲህ ቪዲዮችን ደግሞ ትኩረቱን የሚያደርገው የብዙዎቻችሁ ጥያቄ ነው ምን እናድርግ ብላችሁኛል ድንገት ሰዎች ስልክ ቢዘጉባችሁ ወይም ደግሞ ቴክስት ማድረግ ቢያቆሙ ወይም መደወል ቢያቆሙ ምንድን ነው ማድረግ ያለባችሁ በጣም ተቀራርባችሁ ብዙ ተጫዋታችሁ ጥሩ የፍቅር ስሜት እየተሰማችሁ ድንገት ግን ሰዎች ቴክስት ማድረግም ሆነ ስልክ መደውል ሊያቆሙ ይችላሉና በዚህ ሰዓት ከእናንተ የሚጠበቀው ምንድን ነው ይህንን ምነግራችሁ ምናልባት የምታደርጉት ተግባር እነዛን ሰዎች ወይ ወደ እናንተ ሊያመጣ ወይ ሊያሸሽ የሚችል ስለሚሆን መልካሙን መንገድ እንድትጠቀሙ ወይም ደግሞ በዚህ ሰዓት ምን መደረግ አለበት የሚለውን ነገር ነው ምነግራችሁ ለማንኛውም ብዙዎቻችን እንደዚህ አይነት ነገር ሲፈጠር አእምሯችን የሚጠይቀን ጥያቄ አለ ና በዛ ጥያቄ መሰረት ስሜታዊ ሆነን የምናደርጋቸው ነገሮች አሉ ግን ከዛ ነፃ ሆናችሁ ትክክለኛውን መንገድ ማድረግ ያለባችሁን ነገር ለመጠቆም ያክል ነው እንግዲህ በፍቅር ግንኙነት ውስጥ ብዙዎቻችሁ ታቁታላችሁ ብዙ ተስፋ ሰጪ አጋጣሚዎች ይኖራሉ እና በዚሁ ስሜት ውስጥ ደግሞ ተስፋ አስቆራጭ ነገሩ ምንድን ነው ሰዎች ድንገት ባላወቃችሁት ምክንያት ሲዘጓችሁ ወይ ስልክ አይደውሉም ወይም ደግሞ ቴክስት ማድረግ ሲያቆሙ ይሄ በጣም ተስፋ አስቆራጩ ነገር ነው ምናልባት እንደዚህ አይነት አጋጣሚዎች በብዙ መንገድ ሊፈጠሩ ይችላሉ ሰዎች በስራ ምክንያት በቤተሰብ ጉዳይ ወይ በራሳቸው በግል ጉዳይ እንደዚህ አይነት ነገሮችን ሊያደርጉ ይችላሉ ያ ማለት እንግዲህ ከናንተ ሳይሆን ችግሩ ከነሱ በራሳቸው በህይወታቸው ውስጥ በገጠማቸው ነገር ምክንያት እንደዚህ አይነት ነገሮች ሊገጥሟችሁ ይችላሉ ግን አንዳንድ የነዚህ ነገሮችን ሲፈጠሩ ምን ማድረግ አለብን የሚለው ለውጥ ሊያመጣ የሚችል ነገር ምንድን ነው የሚለው ነው ዛሬ የምነግራችሁ ለማንኛውም አብራችሁ እንድትቆዩ ጋብዣችኋለሁ አዳዲስ ተመልካቾች ካላችሁ ሰብስክራይብ ማድረግ አትርሱ የደውል ምልክቷንም መጫን መቻል አለባችሁ ሰብስክራይብ ስታደርጉ ሁሌም ስራዎቻችን ወደ እናንተ ይመጣሉ እናንተ ጋር ይደርሳሉ ማለት ነው ሌሎቻችሁ መደበኛ ደንበኞቼ ተከታታዮቼ አብራችሁኝ ስላላችሁ ከልብ አመሰግናቸዋለሁ የትም እንዳትሄዱ ወደ መረጃው እናመራለን አብራችሁን ቆዩ ለ ውድ ተመልካቾቼ የፍቅር አጋሮቻችን ወይም ደግሞ በጣም የቀረብናቸው ናቸው የተግባባ ናቸው በፍቅር ዙሪያ ተስፋ የሰጡን ሰዎች ጥሩ ስሜት ውስጥ ባለንበት አጋጣሚ ድንገት ስልክ መደወል መሆነ ቴክስት ማድረግ ቢያቆሙ ምን ማድረግ አለብን የሚለውን ዛሬ ነግራችኋለሁ ሰዎች በተለያየ ምክንያት ቅድም እንደነገርኳችሁ ስልክ መደወል ወይም ቴክስት ማድረግ ሊያቆሙ ይችላሉ በራሳቸው ችግር ወይም ደግሞ ሌላም ሌላም ነገሮች ሊሆኑ ይችላሉ ከነዛ ውስጥ ግን ከኛ የሚጠ ወይም ከእናንተ ምን ይጠበቃል እንደዚህ አይነት ነገር ቢገጥማችሁ ምን ማድረግ አለብሽ ወይም ምን ማድረግ አለብህ የሚለውን ነው የምንመለከተው አንደኛው በስልክና በሜሴጅ ሰውየውን ማጨናነቅ የለባችሁ ይህንን ነገር ማቆም መቻል አለባችሁ ይሄ ማለት ምንድን ነው ቅድም እንዳልኳችሁ እንደዚህ አይነት ተስፋ አስቆራጭ የሚመስሉ ወይም ስሜትን የሚናኩ ነገሮች ሲፈጠሩ የምናደርገው በተለምዷችን ለምንድን ነው የማያነሳው ብለን በተደጋጋሚ መደወል ለምንድን ነው የማይደውለው ቴክስት የማይመልሰው ብለን ማስጨነቅ እንጀምራለን በጣም ብዙ ሚሴጆችን በጣም ብዙ ስልኮችን እንደውላለን እንደበድባቸዋለን በቃ በሚሴጅና ና በስልክ ይሄ ነገር ደግሞ የሚገርማችሁ በአንድም በሌላም መንገድ ሰዎች በሆነ ምክንያት እናንተ ጋር መደወል ወይም ስልካችሁን አለማንሳት ወይም ቴክስት አለማድረግ ከጀመሩና እናንተ ካደረጋችሁ በጣም ሰዎች ለማሸሽ ወይም ለመግፋት ቀላሉና በጣም ፈጣኑ መንገድ ይሄ ነው በስልክና በሚሴጅ ማጨናነቅ ምናልባት ጥሩ ስሜት የነበራቸውም እንኳን ቢሆኑ ለእናንተ በዛ በተፈጠረው ነገር ባደረጋችሁት የሚሴጅና የሚስኮል ወይም የስልክ ናዳ ምክንያት ሌላ ስሜት እንዲሰማቸው ሊያደርግ ይችላል ሊጠሏችሁ ሊሸሿችሁ ምን አይነት ናቸው የሚል ስሜት ሊያመጡ ይችላሉ እንደዚህ አይነት ነገሮች በተለይ ምናልባት አደገኛ ችግር ገጥሟቸው ካልሆነ መስተከር እንደዚህ ስልክ እያዩትም ሊሆን ይችላል ወይም እየሰሙት ሚሴጁን ካልመለሱ ዝም ካሏችሁ ወይም ደግሞ አልደውልና ቴክስት አላረካሉ እነሱ ግን በጤናማ ህይወት ውስጥ እንዳሉ ካወቃችሁ ይህን ማድረግ የለባችሁ በፍጹም እኛ በቻልነ መጠን በስልክ በሚሴጅ እንደዚህ አይነት ነገር አለ አእምሯችን ውስጥ የሚመጣው መጀመሪያ እሱ ነው እንዲሁም ተናደን ለመናገር ሁሉ ይህንን ነገር እናደርጋለን እና ባገኛችሁት አጋጣሚ በጓደኞቻቸው ስልክ ሳይቀር ቴክስትና ሚሴጅ ለመላክ የሆነ ጥረት እናደረጋለን ይሄ የሚሴጅና የስልክ ድብደባ መጥፎ ስሜትን ይፈጥራል ና ሰዎችን በቀላሉ ከኛ ለማራቅ ና በፍጥነት ከነሱ እንግዲህ እነሱን ከኛ ለማራቅ ከሚያደርጉን ነገሮች ይሄ አንደኛው ነው ስለዚህ ረጋ ማለትና ይህንን ነገር መተው አለባችሁ ማጣደፍ በሚሴጅ በስልክ መቆም አለበት አንደኛው ነገር ይሄ ነው ሁለተኛው ደግሞ ግራ የሚያጋቡ ወይም ደግሞ ትርጉም የሌላቸው የሚመስሉ አይነት ቴክስቶችን መላክና ዝም ማለት ነው ለምሳሌ እሺ ይሁን ወይም ደግሞ ምናልባት እንደዛ ነው አይነት ነገሮች ብቻ አጫጭር ነገሮች ብዙም ትርጉም የማይሰጡ የሚመስሉ ትርጉም አለበ የሚመስሉ ወይም ደግሞ ግረ የሚያጋቡ አይነት ቴክስቶችን ልካችሁ ብቻ መተው መቻል አለባችሁ ይሄ ለምንድን ነው የሚያስፈልገው ያ ሰው ምናልባት እንግዲህ ይህንን ነገር እናንተ ጋር ቴክስት መላክ ወይ ደውል አቁሞ ሊሆን ይችላል ይህን ሲያየው ግን ሰውየው ምን ለማለት እንደፈለግሽ ወይም ምን ለማለት የሞከርሽ እንደሆነ ለማወቅ ከራሱ ጋር ይነጋገራል ስላየው ብቻ አንዳንዴ ስሜት የሚሰጥ መልእክት ከሆነ የላካችሁት ወይ ስቆ ወይ ደግሞ ምንድን ነው እንደዚህ የሚያደርጋት ወይ ምንድን ነው እንደዚህ የሚያደረገው በሚል ስሜት ሊያልፉት ይችላሉ በቃ ይሄ ትርጉም ያላችሁ ምን አድርጌ ነው ለምን ዘጋኝ ምን አጠፋው ምንድን ያጠፋውት ጥፋቴን ነገርኝ እንደዚህ ነገሮች ሳይሆን ግራ ያጋባሉ ና ትርጉም አልባ የሆኑ የሆነ የሚመስሉ ነገር ቴክስቶች ልካችታላችሁ ይሄ ሰውዬ ምንድን ነው ለማለት የሞከረችው ብሎ ያደረገውን ነገር ትቶ ስለ እናንተ ማሰብ ይጀምራል እና ምናልባት በአጭር ጊዜ ሊመልስላችሁ ወይ ሊደውል ይችላል ወይም ካልደወለም ደግሞ ድጋሚ እንደዚይነት ነገሮችን ከቆይታ በኋላ ደግሞ ከቀናት በኋላ ታደርጉና ዝም ማለት በእንደዚህ አይነት አጋጣሚ በእርግጠኝነት ይደውላሉ ና እንደዚህ አይነት ስሜት የሚሰጡ የማይመስሉ ቴክስቶችን መላክ እኛም ብንሆን ምንድን ነው ለማለት የፈለገችው ወይም ለምን እንደዚህ ያለችኝ ብለን ተመልሰን እንደውላለንና ና እንደዚ አይነት ነገር መጠቀም አለባችሁ ስለዚህ ትርጉም አለ የሚመስሉ ቴክስቶችን ብቻ ዝም ማለት ሶስተኛውና ወሳኙ ነገር ደግሞ ከተቻለ በአካል የምታገኙበትን ነገር መፍጠር መቻል አለባችሁ ያ ማለት እንግዲህ ምንድን ነው ለምን አስፈለገ የሚለው ነገር ይሄ ምንድን ነው በአካል የምታገኙበት አጋጣሚ ካለ መድረኮች ከሰማችሁ እሱን የምታገኙበት በተሻለ ፏ ብላችሁና ለብሳችሁ አምሮባችሁ በሱ ጉዳይ ሳይሆን በሌላ ጉዳይ እዛ እንደተገኛችሁ ናችሁ በአካል ለመታየት ከዛ ሰው ጋር መሞከር መቻል እና ና እና ፏ ብላችሁ ትሄዱ እንግዲህ ወንዶች ያው ከአይናችን ጋር በተያያዘ ትልቅ ችግር እንዳለብን ይታወቃል ና በዛ ሰዓት ፏብላችሁ ስታዩ ወደ እናንተ ለማተኮር ወይም ደግሞ እናንተን ለማሰብ መንገድ ይሆናቸዋል ምናልባት ደግሞ በዚህ ሰዓት አይን ላይን ለመታያየት ሊጨንቀው ይችላል እሱ ወይም አይኑን ሰበር ሊያደርግ ይችላል ወይም ደግሞ እናንተን ሰርቆ በማየት ስሜት ውስጥ ካያችሁት የሆነ ችግር አለ ማለት ነው ስለዚህ በአካል የምታገኙበትን ነገር መፍጠር ግን ያው እሱን ፈልጋችሁ እንዳልሆነ ወይም ደግሞ ለእሱ አላማ እንዳልሄዳችሁ በሚመስል መልኩ በጣም አምሮባችሁና ፏብላችሁ ለመታየት መሞከር ይሄ በጣም ወሳኝ መንገድ ነው ድጋሚ እናንተ ጋር ለመምጣትና ነገሮችን ለማስተካከል ድል ይሰጣል ማለት ነው ስለዚህ ይሄ ሌላኛው ወሳኝ ነጥብ ነው አራተኛውና ደግሞ በጣም አሪፉ ነገር የምነግራችሁ ቅሬታ የምታቀርቡበትን ነገር ማወቅ ወይም ደግሞ በዚህ ጉዳይ ላይ ቅሬታዎችን ለብዙ ነገር ወይም ለብዙ ሰዎች ማቅረብ የለባችሁ ቅሬታ ለምሳሌ ለጓደኛው ሊሆን ይችላል ምን ፍቼ ነው እንደዚህ ኳረገኝ ለጓደኛች ሊሆን ይችላል ለሌሎች ሰዎች በተለያየ መንገድ እሱ ጋር ሊደርስ ይችላል እና እዚህ ላይ መጠንቀቅ አለባችሁ ቅሬታ የሚመስሉ ነገሮችን በፍጹም ከእናንተ ወጥተው ሌላ ሰው ጋር ደርሰው ሌሎች ሰዎች በዚህ ጉዳይ ሀሳብ እንዲሰጡበት እና እሱ እንዲደርስ ማድረግ የለባችሁም ስለዚህ ብዙ ችግር የሚፈጥረው ነገር አንደኛው ይሄ ነው ቅሬታ ለጓደኛው ሊሆን ይችላል ለቅርብ ጓደኛው ወይም ደግሞ ለእናንተ እሱን ያገኙታል ለምትሉት ሰዎች ቅሬታዎችን ታቀርባላችሁ ኮምፕሌን በጣም እናሱ ነገር ደግሞ አያቀራርብም እኛ በተፈጥሯችን እንደዚ አይነት ነገር ሲመጣ በአክተዋት ም ምን ጭቅጭቋ ወይም ደግሞ ምንድነው አልፋታለች ሊላችሁ ይችላል ነገር ግን እልም ድርግ ስትሉ ወይም በዛ ነገር ውስጥ ምንም ቦታ እንዳልሰጣችሁት ሲያይ እንደገና ተመልሶ እናንተን የመነፍነፍ ወይም ደግሞ የማሳደድ ነገር ውስጥ ለምን የሚል ጥያቄ ውስጥ ሊገባ ይችላል በቅሬታ ውስጥ ምንም አይነት ለውጥ ማምጣት አይቻልም እሱም ማቆም መቻል አለባችሁ ከዛ በተጨማሪ በብዙዎች ደግሞ የማየው ሌላው ወሳኙ ነጥብ የብዙዎች ችግር የሆነው በሶሻል ሚዲያ ጉዳዩን ማንሳት የለባችሁም በጣም ትልቁ ችግር አሁን በተለይ ሶሻል ሚዲያ እንደዚህ ሁሉም ተጠቃሚ በሆነበት ጊዜ የብዙዎች ችግር እየሆነ የመጣው ይሄ ነው የሁለታችሁን ችግር የሁለታችሁን አለመግባባት የተፈጠረውን በህይወታቸው የተፈጠረውን ነገር ሰዎች ሶሻል ሚዲያ ላይ ይጽፉታል ይናገሩታል በማህበራዊ ድረገጽ ባገኙት አጋጣሚ ይህንን ነገር የማቅረብ ችግር ይሄ ደግሞ ይበልጥ እናንተን ያራርቃል ብዙዎች ገብተው በእናንተ ህይወት ውስጥ እንዲፈተፍቱ እንጂ እናንተን በድጋሚ ወደ ፍቅራችሁ እንድትመለሱ አይጠቅማችሁም አይረዳችሁም ስለዚህ የእናንተን ጉዳይ ሌሎች ሰዎች እንዲገቡበት ሌሎች ሰዎች እንዲያገኙትና ሀሳብ እንዲሰጡበት ማድረግ የለባችሁም ይሄ በጣም ብዙ ችግር ነው የብዙዎች ችግር ነው እኔ ያየሁትም ነው እና አንዳንዴ እንደዚህ አይነት ነገሮችን አትጠቀሙ ሶሻል ሚዲያ ላይ በፌስቡክ ሊሆን ይችላል ቴሌግራም ሊሆን ይችላል በየትኛውም እንደዚህ ዩቲዩብ ላይም እየገባ ያደረጓችሁ ሊሆን ይችላል ይህንን ነገር ማድረግ የለባችሁም የሁለት ሰዎች ጉዳይ በጣም ብዙ ሰዎች እያገኙት ሲመጡ እየሰሙት ሲመጡ የባሰ እያራራቀ የሚሄድ ነው የሚሆነው አንደኛው አሸናፊ አንደኛው ተሸናፊ ይሆናል ባይ እንደዚህ አይነት ነገሮች ሲፈጠሩ ና ይበልጥ እያራራቀ አንደኛው አሸናፊነቱን እየቀጠለ አንደኛው ደግሞ ተሸናፊነቱን እያለቀሰ ሁሌ የሚቀጥል ነው እንጂ የሚሆነው ሁለቱን አያገናኝም ስለዚህ ሶሻል ሚዲያ ላይ የግል የሆነ ፕራይቬት የሆነ ነገርን አታውጡ ስለዚህ ሀሳብ እንኳን መስጠት ከፈለጋችሁ ተመሳሳይ የሆኑ ሊያስተምሩ የሚችሉ ጉዳዮችን ማንሳት ነው እንጂ እንደዚሁ እንደዚህ እንደዚህ ከሌ እንደዚህ ከሌ እንደዚህ አድርጋኝ እንደዚህ አድርጎ የሚል ነገር አስፈላጊ አይደለም ቅድም እንዳልኳችሁ ኮምፕሌን ስታቀብሩ ሌሎች ሰዎች እየገቡበት ስለሚሄድ ሀሳባችሁን ይሄም ሶሻል ሚዲያው ማለት እንደዛው ነው ያራርቃል ሌላው ደግሞ እሱን መጠበቅ የለባችሁ ሌላው ማድረግ ያለባችሁ ነገር እሱን መጠበቅ የሚባል ነገር ማቆም ወይም ደግሞ እሷን መጠበቅ ለወንዶችም ከሆነ እሱን መጠበቅ ስላችሁ አንዳንዴ ይሄ ነገር ይፈጠርና ከዛ ስልኳን ይዛ ስራዋን ስትሰራ ምንም ስታርግ በቃ ስልኳን ጭበጣ ቴክስትና ስልክ ጥሪ በገባ ቁጥር በድንጋጤ የሚያልቋሉ ደወል አልደወል ሀያ አራት ሰዓት እሱን ብቻ አምሯችሁ ውስጥ አርጋችሁ ይሄ መሆን የለበትም ይሄ በጣም ጎጂ ነገር ነው የሚረብሽ ነገር ነው በቃ እሱን ትታችሁ የራሳችሁ ኑሮ መኖር መቻል አለባችሁ ልክ ባክስቴጅ ከጀርባችሁ የሆነ ከአእምሯችሁ የጀርባ ክፍል አስቀምጡት እንደማለት ነው እሱን አርጋችሁ ከዛ በኋላ ስራችሁን መኖር ነው ኑሯችሁን መኖር ነው ያ ሰው እናንተ ከሆነ ይመጣል በሆነ መንገድ እናንተ ሊያገኝ ይሞክራል ካልሆነ ደግሞ መቀጠል አለበት ህይወትና ስልካችሁን ጨበጣችሁ ቴክስትና ጥሪ በገባ ቁጥር መዝለሉና ደግሞ መደንገጡ አስፈላጊ አይደለም ስለዚህ ይህን ነገር አቁሙ ከሱን መጠበቅ የለባችሁም ስራችሁን ኑሯችሁን መኖር መቻል አለባችሁ ከዛ የሚመጣ ከሆነ ህይወት ከሆነ ይመጣል የማየሆን ከሆነም እንደዛ ነው በመጨረሻ የምነገራችሁ ነገር ግን ላደረግችው ነገር በሙሉ ምላሹ ጥሩ ባይሆን ወይም ደግሞ ምላሽ ባይሰጥ በራሳችሁ እርግጠኛ መሆን ያለባችሁ ነገር ያንን ነገር ማቆም በቃ እንዳልኳችሁ ከላይ የራሳችሁን ህይወት መኖርና አቁማችሁ ወደ ራሳችሁ ተመልሳችሁ በተሻለ ህይወትን ለመምራት የምትችሉበትን ሌላ መንገድ መጠበቅ እንጂ በዛ ውስጥ የመብሰልሰል ና ራስን የመጉዳት እንደዚህ ወንቅ እንደዚህ ወደፊት እንደዚህ በቃኔ እንትን የለኝም እድል የለኝም ለእንዲህ አልተፈጠርኩም የሚሉ ነገሮች አስፈላጊ አይደሉም ማቆም አለባችሁ ሙከራችሁ ለሰላም ከሆነ የእናንተ ሰው ከሆነ ያሰው ይመጣል ካልሆነ ግን ይሄ ግዴታ አይደለም በቃ ፍቅር በየትኛውም አይነት መንገድ ፈተና ሊሆን ይችላል ይዞት የሚመጣው ነገር በጣም አስቸጋሪ ህይወት እንድታሳልፉ ሊያደርጋችሁ ይችላል ይሄ ፍቅር ባህሪ ነው ሰላም ሊሰጣችሁ ይችላል ፈተና ሊያበዛባችሁ ይችላል ካልሆነ አልሆነም ስለዚህ በተቻለ መጠን ያንን ማስተካከል አለባችሁ እነዚህን ሁሉ ነገሮች ግን ስናገር ቀላል ነው እያልኩ አይደለም ለምሳሌ በቴክስትና በስልክ ስታወሩ ትልቅ ደስታ የሚሰጣችሁ የነበረን ሰው ማጣት ቀላል ነገር ነው እያልኳቸው አይደለም። ይህንን ለማድረግ በጣም ብዙ የምትቋቋሙት ነገር እንዳለ ይገባኛል ያንን አስቡት ግን የተሻለው ይሄ ነው ምናልባትም የእናንተ ከሆነ የሚመጣው በዚህ መንገድ ነው ካልሆነ ደግሞ ራሳችሁን ለምንም ብላችሁ መጉዳት የለባችሁም የሚለውን ለማስተላለፍ ነው በመጨረሻ ያደረጋችሁት ነገር ሁሉ እንኳን ባይሳካና ሌላ የተሻለ ነገርን ባይፈጥር መተውና ህይወት መቀጠል መቻል አለበት የተሻለ መሆን መቻል አለባችሁ ነገ የተሻለ ህይወት እንደምትኖሩ ማሰብ መቻል አለባችሁ ሰብለና በዛ ቢዩቲዩብ ቻናል ይህንን ነው ለእናንተ የሚመክረው ሁሌም ጠንካራው ናችሁ ጠንካራ የሆነውን ፍቅር ፈጥራችሁ ፍቅርን በቤታችሁ ሰርታችሁ የተሻለ ህይወት እንድትኖሩ ይመኛል አብራችሁኝ ስለቆያችሁ ከልብ አመሰግናለሁ በሌላ ቪዲዮ እንገናኛለን እስከዛው መልካም ጊዜ ሆንላችሁ ላይክ ሰብስክራይብ ና ሼር እንዳይረሳ ቻው you <laughs>